ጤና ይስጥልን ተመልካቾቻችን፣ እንደምን አምሽታችኋል። ከትግራይ ቴሌቪዥን የአማርኛ ቋንቋ ዜናችን አሁን ጀምሯል። እንድትከታተሉ በአክብሮት ጋብዛለሁ። ኤሊሳቤት ካሳ ነኝ። ቀዳሚ ወዳደረግነው ዜና እናልፋለን። በህዝባዊ ወያነ ሓርነት ትግራይ ህወሓት መሪነት በተካሄደው የትግራይ ህዝብ የትጥቅ ትግል ግንባር ቀደም ጀግኖች ከሆኑት አንዱ ሜጀር ጄኔራል ሀየሎም አርአያ አንዱ ነው። በወርሃ የካቲት ሜጀር ጄኔራል ሀየሎም አርአያ 1988 ዓ.ም ነበር መስዋዕት የሆነውም። በጀግንነቱና በአርበኝነቱ በህዝብ አክባሪነቱና ወታደራዊ ስልቱ ስሙ የሚጠራውን ሀየሎም አርአያ እንሆ ከዚህ ዓለም በሞት ከተለየ 24 ዓመታት ተቆጥረዋል። ሄለን ወልድ ዮሐንስ ታሪክን የኋሊት ታስቃኘናለች። የፖለቲካ ብልሃቱ፣ ድንቅ ወታደራዊ ብቃቱና ለድል ባለው መንፈስ ስሙ የሚጠራው ጠንካራነቱ የተመለከቱ የትግል ጓዶቹም ፈንቅል የሚል ስያሜ ያገኘው የአሸናፊነት ስሜት የተላበሰ መጠሪያ ያለው ሜጀር ጄኔራል ሀየሎም አርአያ ታሪኩ በቅጽበት ተነግሮ አያልቅም። በህዝቡ ላይ ይደርስ የነበረው ጭቆናና ግፍ ይሁን ብሎ የሚያልፍ እሺ ብሎ የሚቀበል አንጀት አልነበረውምና በቤቱ የነበረውን የተሻለ ህይወት ጥሎ በ1967 መጨረሻዎቹ የታላቅ እህቱ ልጅ ብርሃነ መስቀልን አስከትሎ ወደ በርሃ ለማይቀረው የነጻነት ትግል ወደ ሜዳ የተቀላቀለው። ስለ ጀግንነት ስለ አርበኝነት በተነሳ ጊዜ ስሙ ሳይጠራ አልፍም። ለወዳጅ ብቻ ሳይሆን በጠላትም ጭምር የሚደነቅ ወታደራዊ ስልትና ስትራቴጂ የሚነድፍም ነበረ። የትግራይ ማህፀን ከፈጠረቻቸው ግንባር ቀደም ከሚባሉ ጀግኖች አንዱ ሀየሎም አርአያ በ17 ዓመታቱ የትጥቅ ትግል ጊዜ ያልዋለበት ያልተሳተፈበት የጦር ሜዳ ያልፈጸመው ገድልም አልነበረም። ፈንቅል በዋለበት ሁሉም የሚጠበቀው ድል ሁሌም አለ። ይህም አምባገነኑ የደርግ ስርዓት ኋላ ኋላ እውነቱን መጋፈጥ አቅቶት ሽንፈቱን እየተከናነበ ከትግራይ ምድር ተጠራርጎ እንዲወጣ የሜጀር ጄኔራል ሀየሎም አርአያና የሌሎች ታጋዮች እንዲሁም አመራሮች ፖለቲካዊና ወታደራዊ ብቃት ውጤት ነው። ከትግራይ አልፎ ጎጃምና ጎንደር ነጻ ያወጣበት ዘመቻ ቴዎድሮስ ተብሎ የተሰየመው በእርሱ የተመራና ከፍተኛ የድል ብስራት የተንጸባረቀበትም አንዱ የሜጀር ጄኔራል ሀየሎም አርአያ ወታደራዊ ብቃት የታየበት ነው። ሀየሎም ተሰማይ አብጋ ለ21 ዓመታት የዘነበው ጥይትና መድፍ ተረማምደው ለሰባት ጊዜም በጥይት ተመቶ እየወደቀና እየተነሳ የትጥቅ ትግሉ ለድል እንዲበቃ የራሱ ደማቅ ታሪክ የጻፈው ሜጀር ጄኔራል ሀየሎም አርአያ ፈንቅል በዛች የትግራይ ሕዝብ ትጥቅ ትግል መነሻ በሆነችው ወርሃ የካቲት 1988 ዓ.ም ቀን 6 ላይ በቅጥረኛ ነብሰ ገዳይ በጥይት ተመቶ ሕይወቱ አልፏል። ትውልድ የሚቀባበለው አኩሪ ገድል የፈጸመው ፈንቅል ከበረሃ ጀግንነቱ ባለፈ ከትግል አጋሮችና ከማህበረሰቡ ጋር የነበረው አብሮነትና ሁለንተናዊ ግንኙነት ስኬታማ የነበረ እንደሆነ በብዙ አጋጣሚዎች ስለ ጀግናው ምስክርነታቸው የሰጡ የስራ አጋሮችና የማህበረሰብ ክፍሎች ይገልጻሉ። የጀግንነትና የአርበኝነት ምልክት ነው። መንፈስም በዚህ ሊጠቀልል ይችላል። የዋህ ነው። የሰራዊትን የልብ ትርታ ያጠናል። አጥንቶ የሰራዊትን ችግሮች ይፈታል። ሰራዊትን እንዲዋጋ የጀግንነቱ እንዲጎለበት የተለያዩ መንስም ነበረው። ስለዚህ ጥሩ የመግባባትና ሰራዊቱን ለአንድ ዓላማ የማሰለፍ ትልቅ ችሎታ የነበረው ጓድ ነበረ። በጣም ተቸግረን እንኳ ደክመን ምግብ አጥተን ትንሽ ጎንፎ ቢኖር ከታጋዮች ጋር አብሮ ይበላል። ደርግ በከፍተኛ ደረጃ ኃይል አስተባብሮ ሊገጥመን በሞከረበት ሰዓት እዛ አካባቢ ይሰጥ በነበረው አመራር ከህሊና የሚጠፋ አይደለም። ህዝባዊ ወያነ ሓርነት ትግራይ ህወሓት የተመሰረተበት 45ኛ ዓመት በዓል በተለያዩ ዝግጅቶች በመከበር ላይ ነው የሚገኘው። በዛሬው ዕለትም በሁመራ ከተማ በድምቀት እየተከበረ ሲሆን በዚህ ምሽት ደግሞ የሻማ ማብራትና ሌሎች ክንውኖችም እየተከናወኑ ነው የሚገኘው።
ባልደረባችን መንገሻ ደርበው በቀጥታ መስመራችን ተገኝቶ የበዓሉ ድባብ ሊያካፍለን ተገኝቷል። በዓሉ ምን እንደሚመስልና ያለው ድባብ ምን እንደሆነ ለተመልካቾቻችን ታካፍለን መንገሻ። አመሰግናለሁ ኤልሳ። እንደምን ዋልሽ? እንደምን ዋላችሁ ተመልካቾቻችንም? አሁን የምንገኘው በሰቲት ሑመራ በምዕራባዊ ዞን ዋና ከተማ በሆነችው ሰቲት ሑመራ ነው። በዚህም የካቲት 11 በዓል እየተከበረ ነው የሚገኘው። በዋዜማ ዕለት ነው ተገኝተን ያለነው። አሁን ከተጀመረው ሁኔታ ስንጀምር የርችት ስነ ስርዓትና የጧፍ ማብራት ስነ ስርዓት ተካሂዶ ነበር። አመሻሹም በጊዜ ከ9 ሰዓት አካባቢ ጀምሮ የተለያዩ የጎዳና ትርኢቶች ተካሂደው ነበረ። በዚህም ወጣቶች፣ ሴቶች፣ ህጻናት፣ አዋቂዎች፣ የተለያዩ የማህበረሰብ ክፍሎች በተገኙበት የጎዳና ትርኢት ተካሂዶ ነበረ። በዛ የተለያዩ ቅርጻ ቅርጽ የካቲት 11ን የሚገልጹ የሰንደቅ ዓላማ ተሳታፊዎቹ የተለያዩ የሰንደቅ ዓላማ ቀለማትን ባሸበረቁ ልብሶች አድምቀውት ነው ያመሹት እና ሁኔታው በጣም በደመቀና በስነ ስርዓቱ በጠበቀ ሁኔታ ነው እየተከበረ ያመሸው። ነገም በዓሉ በደመቀ ሁኔታ እንደሚከበር ይጠበቃልና እኛም ተከታትለን ያለውን ሁኔታ ወደ እናንተ የምናደርስ ይሆናል። እናመሰግናለን ባልደረባ መንገሻ ደርበው ለሰጠን ማብራሪያ። መልካም ምሽት ይሁንልህ። ተመልካቾቻችን ዜናዎቻችን ይቀጥላሉ። በመስመራችን ጸንተን በመመከት በሚል መሪ ቃል እየተከበረ ያለው ህወሓት የተመሰረተበት 45ኛ ዓመት በዓል ምክንያት በማድረግ ትግሉ ከተጀመረበት ደደቢት በረሃ የጀመረው የነጻነት ችቦ ቅብብል ትላንትም በዛላንበሳ ሰቢያና ኢሮብ ሲደርስ ደማቅ አቀባበል ተደርጎለታል። የበዓሉ ተሳታፊዎችም አሁን እየተደረገ ያለው ትግራይን ለይቶ የማጥቃት ሴራ የአባቶቻችን ወኔ ሰንቀን እንመክተዋለን ብለዋል። ራሄል ኃይለ ሚካኤል በመስመራችን ጸንተን ለመመከት በሚል መሪ ቃል የሚከበረው ህወሓት የተመሰረተበት 45ኛ ዓመት በዓል ምክንያት በማድረግ ትግሉ ከተጀመረበት ደደቢት በረሃ የተለኮሰው የነጻነት ችቦ ቅብብሉ በትላንትናው ዕለት ፋጺ ሲደርስ በአካባቢው ነዋሪዎች ደማቅ አቀባበል ተደርጎለታል። በቅብብሉ የአካባቢው ነዋሪዎች ባሸበረቀ የክልሉና የሀገሪቷ ሰንደቅ ዓላማና የተለያዩ መፈክሮች በመያዝ ያደመቁት ሲሆን በጭቁን የትግራይ ህዝብና የኢትዮጵያ ብሔር ብሔረሰቦችና ህዝቦች የመጣው ሰላምና ዴሞክራሲ ለማደፍረስ እየተደረጉ ያሉ እንቅስቃሴዎች እንመክታቸዋለን ሲሉ የፋጺ ወጣቶች ተናግረዋል። ንሕና ከም ህዝቢ ዝኾነ ዓይነት ወፅዓን ባርነትን ከምዘይንቅበል እኛ እንደ ህዝብ ምንም አይነት ጭቆና እንደማንቀበልና ለሌላ ህዝብም እንደማንመኝ ልገልጽ እወዳለሁ። ነገር ግን እኛን በተለያየ መንገድ ለማንበርከክም ሆነ ለመግዛት ለሚመጣ ማንኛውም ኃይል እንደማንበረከክለት የትላንት ትግላችን ምስክር ነው። የማይቀየረውን የሁልጊዜ ቃል ኪዳናችንን እንደማንቀይርና እንደ ትላንቱ በድርጅታችን መስመር ጸንተን የሚመጡ ችግሮችንም እንደምንመከታቸው እተማመናለሁ። ዘላለማዊ ክብር ለጀግኖች ሰማዕታት። ነዚ ዘተረከበ ሰላም ልማት ዲሞክራሲ በቃልሲ አሁን ለተገኘው ሰላም ልማት ዲሞክራሲ ጭቁን የትግራይ ህዝብ ከመሰሎች የኢትዮጵያ ብሔር ብሔረሰቦችና ህዝቦች ጋር በከፈለው መስዋዕትነት እየመጣ ነው። ያለውን ሰላምና ስርዓት ለማደፍረስ እየተንቀሳቀሱ ያሉና በትግራዋይነታችን አንሰራርቶ ያለው ችግር ለመመከት እንደወጣት ኃላፊነት ስላለብን በላቀ ወኔና ቆራጥነት እንታገለዋለን። ዘላለማዊ ክብርና ሞገስ ለጀግኖች ሰማዕታት። የነጻነት ችቦ ቅብብሉ በደመቀ ሁኔታ ከፋጺ ሽኝት ተደርጎለት ዛላንበሳ ሲደርስም የአካባቢው ነዋሪዎች ደማቅ አቀባበል ያደረጉ ሲሆን በትግራይ ህዝብ ይደርስ የነበረው ብሔራዊ ጭቆናና አምባገነን ስርዓት ታግለን አሸንፈናል። አሁንም በትግራይ ህዝብ እየደረሰ ያለው ጥቃት በመስመራችን ጸንተን እንመክተዋለን ብለዋል። እኛ ወጣቶች በትግራዊነታችን እየደረሰ ያለውና አንሰራፍቶ ያለው ፈተና ለመመከት ታሪካዊ ኃላፊነታችን በላቀውና ቆራጥነት እንታገለዋለን። መስመራችን አጽንተን እንመክታለን። ዘላለማዊ ክብር ለሰማዕታቱ። አብልዕል ህዝብ ትግራይ ወጻ አድሪሶም ተቃሊስናዮም በትግራይ ህዝብ የደረሰውን ግፍ ለመገርሰስ ታግለን አሸንፈናል። እንዳውም ለከፈልነው መስዋዕት ምስጋና ነበር የሚገባን። አሁንም ቢሆን ከህዝባችን ሆነን መቼም እናሸንፋለን። እኛ ትምክተኞች አይደለንም። ግን እኛ ላይ የተለያዩ ጫናዎች እየደረሱብን ነው ያለው። አሁንም ቢሆን አንሰራፍቶብን ያለው ችግር አሸንፈን የማያጠራጥር ድል እንጎናጸፋለን። በዛላንበሳና የአካባቢው ነዋሪዎች የተሸኘው የካቲት የነጻነት ችቦ ሰባያ ሲደርስም በተመሳሳይ መልኩ በድምቀት ተቀብለውታል። የሰባያ ነዋሪ እናት እንዳሉት ሴቶች ላይ ይደርስ የነበረው ጭቆና የተገረሰሰው ብዙ መስዋዕትነት ተከፍሎ እንደሆነ ተናግረው ወደ ድሮ ስርዓት ለመመለስ የሚደረገው እንቅስቃሴ ተደራጅተን እንመክተዋለን ሲሉ ተናግረዋል።
እኛ ሴቶች ከዚህ በፊት በነበረው ስርዓት ኑሯችን ከኩሽና ውጭ አልነበረም። በሴትነታችን ጫና ይደርስብን ነበር። በኢህአዴግ መንግስት ግን ራሳችን በራሳችን ማስተዳደር እንድንችል ሆኗል። ከበታችነት ተላቀን ቆይተናል። አሁንም ወደዛ ስርዓት እንዳንመለስ ተደራጅተን የአባቶቻችን ወኔ አንግበን ለመታገል ዝግጁ ነን። የነጻነት ችቦ ከሰብያ የተረከቡት የኢሮብ ብሔረሰብና የአካባቢው ነዋሪዎች ሁሉ ነገራችን ለህዝባችን ህልውናና ደህንነት የሚሉ መፈክር በመያዝ በድምቀት ተቀብለውታል። መስዋዕት የተከፈለበት ዓላማ ለማስቀጠል የድርሻችን በመወጣት እንመክተዋለን ሲሉም ተናግረዋል። አባቶቻችን ለዚህ ሰላም በየበረሃውና ዳገቱ ደማቸው አፍስሰው ህይወት ገብረውበታል። እኛም ይህን ሰላም ለማስቀጠል የአባቶቻችን ወኔ አንግበን እንደ ሀገር ለሚመጣብን ችግር ሁሉ እንመክተዋለን። እዚ ዕላማ እዚ ደምና አፍሲስና አጽምና ከስኪስና ለዓላማችን ደማችን አፍሰን አጥንት ከስክሰን ቀንና ሌሊት ሳንተኛ እሾህ ወጋን፣ ፀሐይ መታን፣ ውሃ ጠማን ሳንል የታገልነው ለሰላምና ለነጻነት ነው። ይህንን ሰላምና ነጻነት ለማስቀጠልና ለመመከትም ዝግጁ ነን። የካቲት የነጻነት ችቦ ቀበብሎ ትላንትና ከኢሮብ ሽኝት ተደርጎለት በዛሬው ዕለት በሳሴ ጻዳ አምባ ክልታው ላለው አጥቢዮን በርሳ አጉላና ሀውዚን ደርሶ ደማቅ አቀባበል እንደተደረገለት ለማወቅ ተችሏል። በመስመራችን ጸንተን ለመመከት በሚል መሪ ቃል እየተከበረ ያለው 45ኛው ዓመት የህዝባዊ ወያነ ሓርነት ትግራይ ህወሓት የምስረታ በዓል በአድግራት ከተማ በድምቀት ተከብሯል። የአድግራት ዩኒቨርሲቲ ተማሪዎችም የበዓሉ ተሳታፊ ነበሩ ተብሏል። ሄለን ወልድ ዮሐንስ። በመስመራችን ጸንተን ለመመከት በሚል መሪ ቃል በተለያዩ የትግራይ ክልል ከተሞች የህወሓት 45ኛ የምስረታ በዓል የካቲት 11 እየተከበረ ይገኛል። የአድግራት ከተማም የህወሓት ነባር ታጋዮች በርካታ የከተማዋና አካባቢው ነዋሪዎች ጨምሮ ከተለያዩ የሀገሪቱ ክፍል መጥተው በአዲግራት ዩኒቨርሲቲ የሚማሩ ተማሪዎችም የካቲት 11 በዓል ተካፋይ ሆነዋል። ሰማዕታቱ መስዋዕት የሆነበት ኢትዮጵያን ከመበታተን ያዳናትና ዓለም የመሰከረለትን ድል የተጎናጸፈንበት ጥላሸት በመቀባትና በመካከላችን ያለውን እንደ ብረት የጠነከረ አንድነት ለመበተን የሚጥሩ ኃይሎችን መታገል ይገባናል ያሉት የትግራይ ምስራቃዊ ዞን ዋና አስተዳዳሪ አቶ ሸሻይ መረሳ ናቸው። ህወሓትና በጃ በመሆናቸው ሀገር ከመበታተን እንድሕና ሰማዕታቶቻችን መስዋዕት በመሆናቸው ሀገር ከመበተንና ህገ መንግስትና የፌዴራሊዝም ስርዓት ለመገንባት ተችለዋል። ወዳጅና ጠላት የመሰከረው ማህበራዊ ኢኮኖሚያዊ ለውጦችም ተመዝግበው ሀገሪቱም ተስፋ እንዲኖራት ሆነዋል። ይህ ደግሞ የትግራይ ህዝብ ትግል ነው። እንደ ብረት የጠነከረ አንድነታችን ሊበትኑትና ሊሸረሽሩትን ማንነታችንን ለማዳከም የሚሰሩ ኃይሎች ቆቅ ሆናችሁ ልትከታተሉና ለመመከት ልትዘጋጁ ይገባል። ዋና አስተዳዳሪው አያይዞም ከዞኑ እጅግ የሚቀራረበውና ተመሳሳይ የኑሮ ዘይቤ ያለው የኤርትራ ህዝብ ከትግራይ ህዝብና ከህወሓት ጋር በህዝባዊ ትግሉ መስዋዕት መክፈሉን በማውሳት ሊለያዩአቸውና ዳግም ወደ ጦርነት ሊመልሷቸው የሚሹ ኃይሎችን መታገል እንደሚገባቸውን መልእክት አስተላልፏል። መበለ 41 ዓመት በዓልና 11 የካቲት ተነገብር ሀቢርና ክንዝክሮ ዘለና ንሓውና ናይ ቀረባ ጎረቤትና ናይ ቃስምናን ዝኾነ ህዝብ ኤርትራ እዩ። 45ኛው ዓመት የህወሓት ምስረታ በዓል የካቲት 11 ስናከብር ማስታወስ ያለብን ወንድማችንና የቅርብ ጎረቤታችን የሆነው የኤርትራ ህዝብ ነው። አህዳውያን የትግራይና የኤርትራ ህዝብ ትግል ለመጨፍለቅና በትግራይ አሳ ለመያዝ ባህር ማንጠፍ እያሉ ይህ ነው የማይባል ጭፍጨፋ ሲያካሂዱና ለኤርትራውያንም ታዳጊዎች በታንክ ፋሽስታዊ ድብደባ ሲያካሂዱ ቆይተዋል። ከፋሽስት ጋር በተደረገው ውጊያ በሽሬ፣ ናቅፋ፣ ዳዕሮ ተክሊ፣ ሳሕልና ሌሎች አካባቢዎች በአብነነት መስዋዕት ሆነዋል። በመሃል ባጋጠመን ክፍተት የከሰርነው ይበቃናል እና ተጀምሮ የነበረው የሁለቱም ሀገራት ሰላም እንዲቀጥል ያለንን ተስፋ ከፍተኛ ነው። ዳግም ወደ ጦርነት እንድንገባ የሚፈልጉ ኃይሎች የሁለቱም ሀገራት ህዝብ ሊኮንናቸው ይገባል። በአዲግራት ዩኒቨርሲቲ ተማሪ የሆኑ ከሀገሪቱ የተለያዩ ክፍሎች የመጡ ተማሪዎችም ከከተማ ነዋሪዎች ጋር በዓሉ ያከበሩ ሲሆን ልክ እንደ ቀድሞ የኢትዮጵያ ብሔር ብሔረሰቦች እና ህዝቦች ነጻነትና መብት ላስከበረው ህዝባዊ ትግል
ክብር እንዳላቸው ገልጿል። በጣም ደስ ያለን ከበረን ያለን አሁንም ብቻ አይደለም ከዚህ በፊት ቀደም አብረን በጣም ብዙ ጊዜ አብረን ያከበረን ያለን በዓል ነው። ለምን የበዓሉ ሁኔታ በጣም አሁን ያለን ፌዴራሊዝም ሰላም እድገት እንደመጣ ብዙ መስዋዕት ተከፍሎ ከተከፈለው ኢትዮጵያ ብሔር ብሔረሰቦች ለየት ያለ መስዋዕት የከፈለው እዚህ ትግራይ ክልል በመሆኑ አብረን በአንድነት አሁን ያለን ሰላም እኩልነት፣ የብሔር እኩልነት፣ ቋንቋ እኩልነት፣ የባህል እኩልነት ሁሉም አብረው እንዲህና ይሄ ፌዴራሊዝም በሰላማዊ ሁኔታ እንዲከተል አብረን እየከበረን ያለን። ክልሉ ርዕሰ ከተማ በሆነችው በመቀለ ከተማ ከ150,000 በላይ ታዳሚያን በሚገኙበት የካቲት 11 በዓልን በድምቀት እንደሚከበርም ያገኘነው መረጃ ያመላክታል። በተመሳሳይ ዜና ህወሓት የተመሰረተበትን 45ኛ ዓመት በዓል ባለማጣ ከተማ በድምቀት ተከብሮ ውሏል። በበዓሉ ላይ ከሁሉም የትግራይ አካባቢዎች የተውጣጡ የስፖርት ልዑካን ባህሎቻቸው በማስተዋወቅና መፈክሮችን በማሰማት የተከበረ ሲሆን በበዓሉ ላይም በርካታ እንግዶች ታድመዋል ተብለዋል። መዓዛ መኮንን። ህወሓት የተመሰረተበትን 45ኛ ዓመት የምስረታ በዓል ባለማጣ ከተማ ዛሬ ተከብሮ ውሏል። በበዓሉ ላይ ከሁሉም የትግራይ አካባቢዎች የተውጣጡ የስፖርት ልዑካን ባህላቸውን በማስተዋወቅና የተለያዩ መፈክሮችን በማሰማትም ተሳትፈዋል። በበዓሉ ላይ የአላማጣ ከተማ ከንቲባ አቶ ጣሰው በወጋለ የትግራይ ህዝብ ልጆቹን መስዋዕት በማድረግ ጠላቶች የሚቀኑበት ታሪክ የሚዘክረው ድል አስመዝግበዋል በማለት ጨፍላቂው የደርግ ስርዓት በመደምሰስ ሀገሪቱ በህብረ ብሔራዊ የፌዴራሊዝም ስርዓት እንድትመራና ተከታታይ የሰላም የልማትና የዲሞክራሲ ድሎች ያስመዘገበ ነውም ብለዋል። ህዝብ ትግራይ ሙርጻደቁ ከፊሉ የትግራይ ህዝብ ውድ ልጆቹን መስዋዕት በማድረግ ወዳጆቹ የሚደሰቱበት፣ ጠላቾቹ የሚበሳጩ ግን ደግሞ የሚቀኑበት የሚመኙት ታሪክ ሰርቷል። ጨፍላቂው ስርዓት ላንዴና ለመጨረሻ በመደምሰስ ሀገሪቱ ህዝብ በሚፈልገው ህብረ ብሔራዊ ፌዴራል ስርዓት በመመስረት ብዙዎቹ የሚመኙት ግን ደግሞ የማይተገብሩት፣ ብዙዎቹ የሚጠሉት ግን ደግሞ ያላገቱት ታሪክ ሰርቷል። እንደዛ አድርጎ ወደ ኋላ የማይመለሱ ለቀጣይ ድል የሚያፈሱበት ታሪክ ሰርቷል። በበዓሉ ላይ የተገኙት የህወሓት ማዕከላዊ ኮሚቴ አባልና የትግራይ ክልል ደቡባዊ ዞን የህወሓት ጽህፈት ቤት ኃላፊ አቶ ሀፍቱ ኪሮስ በበኩላቸው ለመላው የትግራይ ህዝብ የእንኳን አደረሳችሁ መልእክታቸውን በማሰማት ከዚህ ቀደም በሀገሪቱ ብሔር ብሔረሰቦችና ህዝቦች ተከባብረውና ተፋቅረው ይኖሩባት የነበረች ሀገር አሁን ላይ አዲስ አመራር ወደ ስልጣን ከመጣበት ጊዜ ጀምሮ ሀገሪቱ ወደ ግጭት ውስጥ የገባችበትና ህግ የማይከበርበት ጊዜ ተፈጥሯል ሲሉም ገልጸዋል። ክቡር ህዝብና በግልጽ ሀምድ ትርድኦ ጭራኡ ላለወይ በግልጽ እንደምንረዳው በኢህአዴግ ውስጥ ያደገና የብሔር ብሔረሰቦችና ህዝቦች ጸር የሆነው ጥገኛ ኃይል ስልጣን ከያዘ ወዲህ በዓለም መንግስታዊ አስተዳደር ልምድ ካላቸው ቀንደኛ ሀገራት የምትታወቅና የምትመደቡ ሀገር ኢትዮጵያ ባለፉት 27 ዓመታት ህዝቦች በሰላም ተከባብረው የሚኖርባት ሀገር አሁን ላይ ህጉ ተዛብቶ ዜጎች በማንነታቸው የሚጨቆንበት ታርቀዋል የተባሉት የሃይማኖት አመራሮችም ቢሆን ውስጣቸው ሲታመስና አብያተ እምነቶችን ሲያቃጥሉ ድሮ የዓለም ህዝብ የሚያውቀንን የማይሸነፍ የማይገዙ ለፍትህ የሚታገሉ ላላዊነታችን የማያስደፍሩ ጽኑ ህዝቦች የሚል መለያ የነበረን ህዝቦች አሁን ላይ ለውጭ ኃይሎች አሳልፎ በመስጠት የሌሎች ሀገራት እጅ ጠባቂዎች እንድንሆን የሚፈጽም የዝንጀሮ አለቃ ተፈጥሯል። አቶ ሀፍቱ አያይዞም አዲሱ አመራር ወደ ስልጣን በመጣበት ጊዜ ጥሩ አጀንዳዎች የሚመስሉ ሲሰብክ ቢቆይም ከጊዜ በኋላ ግን ህዝቡ ባካበተው ፖለቲካዊ ልምድ ለማንም ህዝብ የማይወክል ጥገኛ መሆኑን ለመረዳት ጊዜ አልፈጀበትም ያሉት አቶ ሀፍቱ አሁን ደግሞ ሀገሪቱ የሁሉም እናደርጋታለን እያሉ እየዛቱ ይገኛሉም ብለዋል። ከዚህ በፊት በሀገሪቱ የተመዘገቡ ድሎች አንድነትና የጋራ ጥቅሞቻችንን በጋራ በመጠቀማችን ነው ያሉት አቶ ሀፍቱ ስለሆነም አሁን ላይ እየታዩ ያሉትን ለግል ጥቅም ለማዋል የሚደረጉ የማደናገሪያ እንቅስቃሴዎች አሉ ሲሉም ገልጿል። እቶም ናይ ቅድመ ሕዚ ዓወታትና ዝተመዝገቡሉ ቀንድ ምክንያት ከዚህ በፊት የነበሩ ድሎቻችን የተመዘገቡበት ዋነኛ ምክንያት በመስመራችን ጸንተን አንድነታችን አጠናክረን የጋራ የሆኑ ጥቅሞቻችን ላይ እንደ አንድ ሆነን ስለተሰማራን ነው። ለዕለታዊ ጉርሻው ሲል ለስልጣን በማሰብ አሁን ማንነቱን ሊሸጥ ወደ ገበያ የወረደ በራያ ህዝብ ላይ ንቀት እያሳያለው ራሱን አስመላሽ ኮሚቴ ብሎ የሰየመው ነው። አንጀቴ አስመላሽ ኮሚቴ የሚመለስ እና የማይመለስ ወዴት እንዴት እንደሚመለስ ሳይታወቅ ደመላሽ አስመላሽ ብሎ መሰየም እንዲመለስ ከታሰበ ምን ወደ ማን እንደሚመለስ ተላላኪዎቹ ብቻ ሳይሆኑ ላኪዎቹም በደንብ ያውቁታል። እቶም ለአክቶም ለ
አንድ አዲዖም ይፈጥወየው በመጨረሻም አቶ ሀፍቱ ለአፋር አማራና ዋግምራ ህዝብ መልእክት ያስተላለፉ ሲሆን አሁን ያለውን ጸረ ህዝብ የሆነውን ኃይል ህዝቦች እርስ በራሳቸው እንዲጋጩ ለማድረግ በትግላችን ያረጋገጥነውን አንድነት ወደ አህዳዊ ስርዓት ለመመለስ ጥረት እየተደረገ እንደሆነ ተረድተው በአንድነት ልንመከተው ይገባል ሲሉም ጥሪያቸውን አስተላልፈዋል። 45ኛው የካቲት 11 በዓል ከወትሮ በተለየ ዘንድሮ በልዩ ሁኔታ እያከበርን ነው ሲሉ የገለጹት ደግሞ ያላማጣ ከተማ ነዋሪዎች ናቸው። የካቲት 11 ያው የትግራይ ህዝቦች የነጻነት ቀን ነው። ምን ጊዜም በየአመቱ እያከበርን ነው የምንመጣው። ዘንድሮ ግን ከሁሉ ጊዜ በተለየ መንገድ ያው አገራዊ ሁኔታው ካለበት ሁኔታ አንጻር በተለየ መንገድ እያከበርን ነው። ስለዚህ የካቲት 11 ለትግራይ ህዝብ የነጻነት ቀን ነው ብለን ነው ብዬ ነው ማስበው ነው። ከዚህ ቀደም በሀገሪቱ የነበረውን ሰላምና ዲሞክራሲ ብዙ መስዋዕትነት ተከፍሎበት የመጣ ነው ያሉት ነዋሪዎቹ አሁን ላይ ይህንን ሰላም እየደፈረሰ ያለበት ሁኔታ ይታያል። ስለሆነም ወጣቱ ለሰላሙ አጥብቆ መታገል አለበትም ብለዋል። ከዚሁ የካቲት ዜና ሳንወጣ በመቀለ ከተማ የሚገኙ ተሽከርካሪዎች ህወሓት የተመሰረተበት 45ኛ ዓመትን የተለያዩ ትርኢቶች በማሳየት አክብረዋል። የህዝባዊ ወያነ ሓርነት ትግራይ ህወሓት የተመሰረተበት 45ኛ ዓመት በዓል በተለያዩ ዝግጅቶች በመላ ክልሉ በመከበር ላይ ነው። ዛሬም በመቀለ ከተማ የተሽከርካሪዎች ሰልፍ የተካሄደ ሲሆን ሰልፉ ደማቅና እጅግ ያማረ ነበር ተብሏል። ተሽከርካሪዎቹ የተለያዩ መፈክሮችን የያዙ ሲሆን አሽከርካሪዎቹም የትርኢቱንና የበዓሉ ድባብ የፈጠረላቸውን ስሜት ገልጸዋል። ነጻነት የታወጀበት ስለሆነ ሁሉም የትግራይ ህዝብ ደግሞ ነጻነቱ ያገኘበት ስለሆነ ለዛ ነው የሚያከብረው የምናከብረው ያለ ነው። ደግሞ እና ይሄ መድረኩ ድባቡ እንዴት ነው እስኪ እንዴት ይያያል? ድባቡ በጣም ይመቻል። ደግሞ እኛ ስርዓት ተን ወደ ነጻነት የገባንበት በዓል ማክበር ማለት ደግሞ ከስራ በላይ ስለሆነብን ነው የምናከብረው ያለ ነው። በደስታ ነው የምናከብረው ያለ ነው። አንተ ደቀመልየም አለልየም አለልየም ይፈማለልየም አንተ ደቀመልየም አለልየም አለልየም ይፈማለልየም አንተ ደቀመልና አለልየና አለልየና የድህነት ጅማት ተበጥሰዋል፣ የቃልስም ተበጥሰዋል። ግን ዛሬ አንዳንድ የሆነ የሚሰማ ወረ እንዳልና ለሱ ለመመከት ሁላችንም ዝግጁ ነን። ያው የትግራይ ህዝብ ሁሌም ስታዩ በቃ ብዙ ችግሮችን ብዙ መሰናክሎችን ይገጥማቸዋል። ይሄን መሰናክሎች ሁሉም ግን በጽናትና በመመከት ሁሉም ነገር አልፈው ወደ ጥሩ ነገር ለመስራት እየገባን ያለ ነው። አሁን አንተ ደቀመልየም አለልየም አለልየም ይፈማለልየም አንተ ደቀመልየም አለልየም አለልየም ይፈማለልየም አንተ ደቀመልና አለልየና አለልየና ይፈማለልየና መናእሰይ ከመሎት ጊዜ ነሰው እሎም በጣም ደስ ይላል። ሁላችን አንድ መሆናችን በአሁኑ ሰዓት በጣም ደስ የሚል ጊዜ ነው ያለነው። ደስ ይላል። ባለ አላማ መጽናት፣ አንድነትን ማጠናከር፣ የሚመጣውን አብረን መከላከል መቻል፣ ሙሉ ማሳለፍ ማለት ነው። ዜናዎቻችን ይቀጥላሉ። የትግራይ ወጣት በትግራይ ላይ ያነጣጠረው ወቅታዊ ችግሮችን ለመመከት የአባቶቹን አደራ በመቀበል አዲስ የድልና የራሱ ታሪክ ማስመዝገብ ይገባዋል ሲሉ
ታጋይ ፈትለ ወርቅ ገብረ እግዚአብሔር አስገነዘቡ። የምስጋናና የትግራይ ወጣቶች አደራ የሚቀበሉበት መድረክ የአግበ ወጣቶች ማሰልጠኛ 45ኛው የህወሓት የምስረታ በዓል ምክንያት በማድረግ የተካሄደ ሲሆን የክልሉ የመንግስት ከፍተኛ አመራሮችና የፌዴራሊስት ኃይሎችም አመራሮችም ተገኝተዋል ተብሏል። ኃይሌ ኪሮስ ወልዳይ አርባ አምስተኛው የካቲት 11 የህዝባዊ ወያነ ሓርነት ትግራይ ምስረታ በዓል የመንግስት ከፍተኛ አመራሮች፣ የቀድሞ ታጋይ አመራሮችና ታዳሚ እንግዶች፣ የፌዴራሊስት ኃይል አመራሮች በትግራይ አግበ የወጣቶች ማሰልጠኛ ተቋም በመገኘት የምስጋናና የወጣቶች አደራ ቅብብል ፕሮግራም በማካሄድ በዛሬው ዕለት ተከብረዋል። የትግራይ ህዝብ በከፈለው ከፍተኛ መስዋዕትነትና የአካል ጉዳት በሀገሪቱ የተረጋጋ ሰላምና የዲሞክራሲያዊ ግንባታ ልማት ለማረጋገጥ የተቻለበት ሁኔታ ተፈጥሮ እንደነበር የቅርብ ጊዜ ትውስታ ነው ያሉት ታጋይ ፈትለወርቅ ገብረ እግዚአብሔር፣ በተለይ በሀገሪቱ የሁሉም ብሔር ብሔረሰቦችና ህዝቦች እኩልነትና የብሔር ፌዴራሊዝም ስርዓቱን የተጎናጸፋቸው ድሎች ወደኋላ ለመመለስ እየተሰራ መሆኑን፣ ሀገሪቱ ወደ ከፋ ችግር መግባቷንም አስታውሰዋል። የወጣት አደረጃጀቶች የአደራና የምስጋና ፕሮግራም ለመሳተፍ እዚህ በመገኘታችሁ ያለኝን አክብሮት ለመግለጽ እፈልጋለሁኝ። ሀገራችን በምን አይነት ሁኔታ እንዳለች እናንተም የምትገነዘቡት ነገር ነው። ህገ መንግስታዊ ስርዓታችን፣ ህብረ ብሔራዊ ስርዓታችን አደጋ ውስጥ እንደተጣለ እና በሀገራችን ከጊዜ ወደ ጊዜ ወደ ከፍተኛ ችግር እየገባች እንደሆነ ለሁላችንም ግልጽ ነው። አሁን በሀገራችን ህገ መንግስቱ እየተጣሰ ህብረ ብሔራዊ ስርዓታችንን አደጋ ላይ የወደቀበት ሁኔታ ነን ያለ ነው። ዴሞክራሲያችን ቀደም ሲልም የፌዴራሊስት ኃይሎች እንደገለጻችሁት አይን ባፈጠጠ መንገድ የተለየ ሀሳብ ያለውን እያሳደዱ የሚያስሩበትና በተለያየ መንገድ በማስፈራራት ህዝቦች ሳይወዱ በግድ በአህዳዊ ስርዓት ውስጥ እንዲገዙ ለማድረግ በተለያየ መንገድ እንቅስቃሴ የሚደረግበት ጊዜ ነን ያለ ነው። ሰላማችን ተናግቶ ሀገራችን የሰላም ተምሳሌት የነበረችው በአሁኑ ወቅት ግን በሚሊዮኖች የሚቆጠሩ ዜጎቻችንን ከቀያቸው የሚፈናቀሉበትና በተለያየ መንገድ የሰዎች ህይወት በቀላሉ የሚያልፍበት ሁኔታ እንገኛለን። በመላው በሀገሪቱ የተፈጠሩት ችግሮች ለመፍታት ከመጀመሪያውም በህወሓትና በትግራይ ህዝብ የተነሱት ህገ መንግስቱንና ህብረ ብሔራዊ ፌዴራሊዝም ስርዓቱን እንዲጠበቅ፣ የህግ የበላይነት እንዲረጋገጥ አቋም መያዙም በማስታወስ አሁን ከፌዴራሊስት ኃይሎች ጋር በመሆን ሀገሪቱንና ስርዓቱን ለማዳን የተጀመሩ ትግሎች ማጠናከር ይገባልም ብለዋል። ከዚህ መውጣት የምንችለው ቢያንስ ህገ መንግስታችንና ህብረ ብሔራዊ ፌዴራል ስርዓታችንን ጠብቀን በማቆየት ስለሆነ ይህንን በመገንዘብ ህወሓትም ሌሎች ፌዴራሊስት ኃይሎችም ዋና ትኩረታችን ህገ መንግስታችንና ፌዴራል ስርዓታችን ህብረ ብሔራዊ ፌዴራል ስርዓታችንን ማዳን መሆን አለበት የሚል የጋራ ስምምነት በመያዝ የጀመርነውን ትግል አጠናክረን መቀጠል ይኖርብናል። ከዚህ አኳያ ህወሓት በዚህ አጋጣሚ ከፌዴራሊስት ኃይል ጎን በመሰለፍ የሚችለውን ሁሉ ለማድረግ ወደኋላ እንደማይልና በጋራ ትግላችን አሁንም ቢሆን የሁላችንም የብሔር ብሔረሰቦች አንድነት የብሔር ብሔረሰቦች መብት የሚከበርባት ፌዴራላዊት ዴሞክራሲያዊት ኢትዮጵያ እውን ለማድረግ አብረን ተያይዘን መታገል ይገባናል ለማለት ፈልጋለሁኝ። የሁላችንም ትግል አብረን እስከ ታገልን ድረስ ድላችን የማይቀር እንደሆነ ካለፈው ልምድ የምንወስድበት ጉዳይ ስለሆነ በድላችንን ምንም አይነት ጥርጥር የለንም። አርባ አምስተኛው ህወሓት የተመሰረተበት በዓል ምክንያት በማድረግ እየተካሄደ የሚገኘው ቱር የካቲት የብስክሌት ውድድር ዛሬም ቀጥሎ ውሏል። በዛሬው ውድድር ከጀርመን፣ ሆላንድና ኬንያ የመጡ ተወዳዳሪዎች የተሳተፉ ሲሆን 133 ኪሎ ሜትር በሸፈነው ሶስተኛው ዙር የብስክሌት ውድድር የጉና ስፖርት ክለብ ተወዳዳሪዎች አንደኛና ሁለተኛ በመሆን አሸንፈዋል። ቴድሮስ አለማየሁ
ከባድ ፉክክርና የተመልካችና የአዘጋጅ ትኩረት እየታየበት የሚገኘው ቱሪካቲት የብስክሌት ውድድር የሶስተኛ ቀኑን መርሃ ግብር በዛሬው ዕለት አካሂዷል። መነሻውን በታሪካዊቷ አክሱም ከተማ ያደረገው ይህ የብስክሌት ውድድር የ45ኛ ዓመት የህወሓት የምስረታ በዓልን ከማድመቁ ባሻገር በትግራይ ክልል የሚገኙ ተወዳዳሪዎችና ቡድኖች ልምድ የሚቀስሙበት ትልቅ መድረክ እንደሆነም ተመላክቷል። በዚህ ውድድር 6 የትግራይ ክለቦች እያንዳንዳቸው 8 ተወዳዳሪዎችን አካቶ ተሳትፏል። ሌላኛው የትግራይ ክለብ ሰባ እብነበረድ በበኩል 6 ተወዳዳሪዎችን አሳትፏል። ጥሪ የተደረገላቸው በዚህ መድረክ ላይ በመወዳደር ላይ የሚገኙት የጀርመን፣ የሆላንድና የኬንያ ቡድኖች ደግሞ እያንዳንዳቸው 5 ተወዳዳሪዎችን አካቷል። ይህም ሶስተኛ መድረክ የሆነው የዚህ ቱር ውድድር 133 ኪሎ ሜትር ርቀት የሸፈነው ውድድር በዛሬው ዕለት ተስተናግዷል። ተወዳዳሪዎቹ ከታሪካዊቷ ከተማ አክሱም ተነስተው አድዋ ከተማ ሲደርሱ ባለፉት 2 መድረኮች በግልም ሆነ በቡድን ይህ የሚባል ፉክክር ያላደረጉት የሆላንድ ተወዳዳሪዎች በዛሬው ዕለት የተሻለ ፉክክር አሳይቷል። ሽሮስ ሃንድግራፍ የተባለው ሆላንዳዊ ተወዳዳሪ አድዋ ከተማ ሲደርስ ውድድሩ በሰፊ ርቀት መምራት እንደጀመረና ሜዳማና ዳገታማ ቦታ ያካተተውና ከብዘት ከተማ የሚጀምረው የሙጉላት ዳገትም በመሪነት ጨርሷል። ሆላንዳዊ ሽሮስ ሃንድግራፍ የግል ብቃት ሜዳማና ዳገት ቦታ ላይ የነበረውን ትንቅንቅ በድል ተወጥቷል። የዚህ ብስክሌተኛ ታክቲክ በዚሁ የቀጠለ ሲሆን እስከ ብዘት በነበረው 3 የጉናና የትራንስ ቡድን ብስክሌተኞችም ቆርጠው መውጣት የሞከሩበት አጋጣሚም ተስተውሏል። በዚህ ውድድር ከብዘት ከተማ በኋላ ባለው የሙጉላት ዳገት ተወዳዳሪዎችም በልዩነት ተከፋፍለው መሄድ እንደጀመሩና የጉናና ትራንስ ኢትዮጵያ ተወዳዳሪዎችም በዚህ ውድድር ላይ በአጭር ርቀት ልዩነት ሲጓዙ እንደነበር ታዝበናል። በቮልታ ሜዳም 2 የጉና ቡድን ተወዳዳሪዎችና 1 የባይክ ኤድ ተወዳዳሪ አንገት ለአንገት ተናንቀው ውድድሩን መርቷል። በዚህም ፊልሞን ዘር አብሩክና ኃይለ መለኮት ወልደ አብዝጊ ሁለቱም ከጉና ስፖርት ክለብ አንደኛና ሁለተኛ በመሆን ሶስተኛውን የቱር ለካቲት መድረክ በድል አጠናቋል። ትውልደ ኬንያዊ የሆነው የባይክ ኤድ ቶማስ ጋንጋንግ ደግሞ ሶስተኛ ደረጃን ይዞ ውድድሩን አጠናቋል። በቡድን ደረጃ የጉና ስራዎች ስፖርት ክለብ መሪነቱን ሲይዝ፣ ትራንስ ኢትዮጵያና ባይክ ኤድ ደግሞ በቅደም ተከተል ሁለተኛና ሶስተኛ ደረጃን ይዟል። በድምር ውጤት የኬንያዊ ባይክ ኤድ ተወዳዳሪ ቶማስ ጋንጋንግ በሰዓት እየመራ ይገኛል። አራተኛ መድረክ ቱር የካቲት ውድድር መነሻውን አዲግራት ከተማ በማድረግ ወደ አብይ አዲ የሚሄድ ሲሆን 143 ኪሎ ሜትሮችን እንደሚሸፍንም ለማወቅ ተችሏል። በመጨረሻም የቡድንና የግለሰብ መብት ተከብሮ ሳለ የግለሰብ መብት ተረገጠ በሚል ሰበብ የፌዴራሊዝም ስርዓቱን ለማፍረስ የሚጥሩ ግለሰቦች ኢትዮጵያን እንዳያፈርሷት የሚል ስጋት ስላለኝ ጥንቃቄ ያስፈልጋል ሲሉ ፖለቲከኛ ሌንጮ ለታ ተናገሩ። ፖለቲከኛው አያይዘውም አሁን ባለው የሀገሪቱ ሁኔታ ትግራይን በማግለል ሌላውን የሀገሪቱ ክፍል ማረጋጋት አይቻልም የሚል እምነት እንዳላቸውም ገልጸዋል። ራሂል ኃይለ ሚካኤል። አንጋፋው ፖለቲከኛ ሌንጮ ለታ ከኤሊቲቪ ቴሌቪዥን ጋር በወቅታዊና ፖለቲካዊ የሀገሪቱ ሁኔታ ላይ ባደረጉት ቆይታ በርካታ ጉዳዮችን አንስተው የተወያዩ ሲሆን በዋናነት በኢትዮጵያ ስላለው የቡድንና የግለሰብ መብት በሚመለከት የኢፌዴሪ ህገ መንግስት ሁለቱም መብቶች እንዲከበሩ ማድረጉ ተገቢ ነው ብለዋል። በቀደሙት ስርዓቶች የነበሩ ሁኔታዎች ህዝቡንና መሬቱን በራሳቸው ብሔር በመቀየር ሀገርን ሲመሩበት የነበረው ስርዓት መመለስ አይቻልም የሚሉት ፖለቲከኛ ሌንጮ ለታ ባለፉት 28 ዓመታት በሀገሪቱ የነበረውን ፌዴራሊዝም ስርዓት ችግሮች ቢኖሩትም እያስተካከልን መቀጠል አለ ያለብን ብለዋል። አያይዘውም በግለሰብ መብት ሰበብ ኢትዮጵያን የአንድ ብሔር ሀገር ለማድረግ መሞከር የሚቻል አይደለም ነው ያሉት። እንኳንስ ሰው መቀየር መሬትንም እኮ ለመቀየር ያቀደ ያለመ ስርዓት ነበር የተቃወም ነው። ያን ይመልሳለሁ የሚል ማንኛውም ሰው የማይቻል ሁኔታ ነው። ባለፉት 28 ዓመታት 97 ዓመታት ተደርገዋል። እነዚህም ጊዜ ወስደን እናሻሽላለን እናርማለን እንጂ ይሄን ፌዴሬሽን ለማፍረስ መሞከር ለጥቂት ሰዎች ኢንትረስት ብለን የሚቻል አይመስለኝም። በኢትዮጵያ ሁኔታ የብሔሮችን የቡድን መብት ማክበር አስፈላጊ ነው። የግለሰቦችን መብት ማክበር አስፈላጊ ነው። ወይ ኢትዮጵያ ዩኒክ አገር አይደለችም ብለን እንውሰዳት፣ ወይ ዩኒክ መሆኗ ፖለቲካንም ዩኒክ ያደርገዋል ብለን መረዳት አለብን። ይሄ እስካልሆነ ድረስ ያው የአንድ ብሔር አገር ኢትዮጵያን የአንድ ብሔር አገር እናደርጋታለን
ብሎ ማሰብ የሚቻል አይመስለኝም። በ1983 ዓመተ ምህረት የሽግግር ወቅትም ቢሆን በወቅቱ ከኢሃድግ አመራሮች ጋር በመነጋገር ህገ መንግስቱ ለቡድንና ለግለሰብ መብት እኩል እንዲያከብር ተነጋግረን ነበር ያሉት ፖለቲከኛ ሌንጮ፣ አሁን ላይ ለጥቂት ግለሰቦች ሲባል የቡድን መብትን ለመሻር የሚደረገው ጥረት ሀገርን እንዳያፈርስ ስጋት አለኝ ብለዋል። የብሔር ነጻነት የሚፈልጉ ኃይሎች እዚህ ሀገር ከአመት ወደ አመት እየጨመረ መጥቶ በፈረንጅ በ91 ላይ ተወያይተን ከኢፒአርዲኤፍ መሪዎች ጋር ሁለቱም መብት መከበር አለባቸው የቡድንም የግለሰብም በሚል ነው ኢትዮጵያን ልናኖራት የምንችለው የሚል እምነት ላይ ደረስን። ዛሬም ቢሆን የግለሰብ መብት ተረገጠና ስለዚህ ይሄን ፌዴሬሽን እናፈርስ የሚል ሰው ኢትዮጵያን እንዳፈርሳት ነው መፈራው እና መጠንቀቅ ያስፈልጋ በዚህ ጉዳይ ላይ። በመጨረሻ አሁን በሀገሪቱ ካለው የፖለቲካ አለመረጋጋት ጋር በተያያዘ ከትግራይና ከህወሓት ጋር ተያይዞ ለቀረበላቸው ጥያቄም ትግራይን በማግለል ሌላው የሀገሪቱ አካባቢ ማረጋጋት ይቻላል የሚል እምነት የለኝም ብለዋል። እርሶ ከትግራይ ሊቃን ጋር ተነጋግረው ያውቃሉ? የነገሮችን ረገብ ለማድረግ የሚቻልበት ሁኔታ ላይ ወይም ምን ያስባሉ በዛ አካባቢ ስላለው ነው? እኔ ትግራይን ትተን ሌላ የቀረውን ኢትዮጵያ ማረጋጋት እንችላለን ብዬ አላምንም። የትግራይ ወይም የወያኔ ሚና በቀላሉ የሚወሰድ አይደለም። እነሱንም አግኝቶ ማወያየት ያስፈልጋል። እነዚህ ከተማ የድሮ ወያኔ አባላት የነበሩት ብዙ ጓደኞች አሉኝ፣ አገኛቸዋለን፣ እንወያያለን። አሁንም በህዝባዊ ወያኔ ሀርነት ትግራይ አባል የሆኑትንም ሰዎች ሲመጡ ያገኙኛል፣ እንወያያለን። ይህን ኤክስፕሎር እያደረግን ነው። ምን ማድረግ እንደሚቻል እንደ ሽማግሌ በሬ ክፍት ነው። ሁሉንም ማነጋግራለሁ። የትግራይን ቸል ብለን ኢትዮጵያ ማረጋጋት የሚቻል አይመስለኝም። ተመልካቾቻችን ለሰዓቱ ያዝናቸው ዜናዎች እነዚህ ነበሩ። ስለተከታተላችሁ እናመሰግናለን። ኤልሳቤት ካሳ ነበርኩ። መልካም ምሽት ይሁንላችሁ።